ما لسلطاني مش مسلوه አይመስልም ይወዲ ክብርት እንደምንዋል በቀድሞ ትዳርሽ አገባሽ ተብሎ አገባሽ አሁን ደግሞ እንደ አዲስ ተጋባች ተብሎ ደግሞ 16 ነው 16 ባሎች አሉ 16 ባሎች ስክሪንሻት እየተደረጉ ነበር ሚላክልኝ የነበረው በየታናሽ ወንድሜ ኩያ መካከል ልጆች ሁሉ የ20ዎቹ መጀመሪያ ያሉ ሁሉ ሚላክልኝ ነበር አምስት ፋይናሊ ከታናሽ ወንድሜ ጋር ሁሉ አወጡኝ እኮ ከራሴ ወንድም ጋር ይከብዳል ተደብቆ ለሚሰድብሽ ሰው ብዙ ምን እንትን ይለው በነገራችን ለመግዲ ከቴሌቪዥን ይልቅ በአካል በጣም ቆንጆ ነሽ ታውነት ካልበለም ቲንክ ልቀማ ደሞ ውስጥሽ እኔ ሁለት ነው የህይወት ጥሬ አንደኛው ያው የአርት ስራ ነው አንደኛው ደሞ ለወገኔ መድረስ ማገዝ በዛው ውስጥ መኖር ነው ድርጅቴ አለ ፊልምና ድራማው ላይ ስለጠፋው እንጂ ማስተዋቂያ ላይ በጣም አለው አሁን ማስተዋቂያ ብዙ ሰዓትም ስለማይወስድ ማስተዋቂያው ገንዘቡም ጥሩ ነው